የሽግግር ፍትህ ፖሊሲ ለኢትዮጵያ በአሁኑ ወቅት የሚያስፈልግበት ቢያንስ ሁለት መሰረታዊ ጉዳዮችን ማንሳት እንችላለን። አንደኛው ለረዥም ጊዜ የቆየ ከሰብአዊ መብት፣ ከህግ የበላይነት፣ ከዲሞክራሲያዊ አስተዳደር አኳያ የነበረብን ጉድለት፣ ክፍተት አለ፣ ለዘመናት ሲንከባለል የመጣ። በዚህ አውድ ውስጥ ደግሞ የተለያዩ የመብት ጥሰቶች፣ የህግ ጥሰቶች ደርሰዋል ተብሎ ይታመናል። ከዚህ በተጨማሪ ደግሞ ግጭቶችም በተለያዩ የታሪክ ምዕራፎች የእርስ በርስ ግጭቶች በተለያየ ጊዜ አጋጥመውናል። ይህም ተጨማሪ የሰብአዊ መብት ጥሰቶች፣ የህግ ጥሰቶችን የሚያስከትል አውድ ነው። ስለዚህ ከነዚህ መነሻዎች የተነሳ በማህበረሰብ ውስጥ አከራካሪ የሆኑ ቅሬታን የሚፈጥሩ ለቂም፣ ለቁርሾ፣ ለቅራኔ መንስኤ የሆኑ የሚያቃቅሩ፣ የሚያለያዩ፣ ወደ ሌላ ግጭት የሚያመሩ የቁርሾና የቂም በቀል አዙሪት ውስጥ የሚከቱን ነገሮች እንዳሉ ይታወቃል እና እነዚህን ነገሮች በተመለከተ እልባት ለመስጠት ማህበረሰቡ ካለፈበት ከባድ የሆነ አስቸጋሪ የሆነ ህመም ያለው ነገር እንዲወጣ እንዲታከም፣ ይህንን ምዕራፍ ለመዝጋት፣ እውነትን ለማረጋገጥ፣ ፍትህን ለማስፈን ከመደበኛው አካሄድ ወጣ ያለ የፍትህ ዘይቤ መላ ስለሚያስፈልግ፣ ይህንን ደግሞ ለመምራት የራሱ የሆነ የፖሊሲ ማዕቀፍ ስለሚያስፈልገው የሽግግር ፍትህ ፖሊሲ ተዘጋጅቶ እንዲጸድቅ ተደርጓል። እንግዲህ ፖሊሲው ላይ በግልጽ ለማመላከት እንደተሞከረው አንድ የመብት ወይም የህግ ጥሰት በየትኛው አካሄድ መታየት አለበት የሚለውን ብዙ ውይይት፣ ብዙ ምክክር፣ ብዙ ክርክር ከተደረገበት በኋላ ከየትኛው ደረጃ በላይ ያለው ነው የሚለው በፖሊሲው ግልጽ የሆነ መስፈርት ተቀምጧል። እንግዲህ መነሻ ሲደረግ የታሰበው ምንድን ነው? የደረሱ የጥሰቶችን እንዳለ በክስ በፍርድ ሂደት ማሳለፍ ተግባራዊ ሊደረግ የሚችል አይደለም። ተግባራዊነቱ ብቻ ሳይሆን የሚያስከትለው ውጤት የሚኖረውም ውጤት የራሱ የሆነ የጎንዮሽ ጉዳት ሊያስከትል ይችላል። ስለዚህ በተወሰነ መልኩ ይህንን አይነት የተጠያቂነት መንገድ መጠቀም አስፈላጊ ቢሆንም በጣም ከስፋቱ ከውስብስብነቱ አንጻር ደግሞ ሌሎች የተጠያቂነት አማራጮችን እውነት የማውጣትን፣ የመካስን እና የመሳሰሉትን ተግባራዊ ማድረግ እንደሚገባ የሌሎች ሀገሮችም ልምድ ያመላክታል። የእኛም ነባራዊ ሁኔታ የዚህን አስፈላጊነት ያሳያል። ስለዚህ ጉልህ የሆኑ ጥሰቶች፣ ጉልህ ጥሰት ስንል ደግሞ ምን ማለት ነው? ምን አይነት ወንጀሎች፣ ምን አይነት የሰብአዊ መብት ጥሰቶች ናቸው ጉልህ ተብለው ሊቆጠሩ የሚችሉት የሚለውን ግልጽ የሆነ ብያኔ፣ ድንጋጌ በፖሊሲው እንዲመላከት ተደርጓል። ይሄ ደግሞ በቀጣይ በሚወጡ የህግ ማዕቀፎች በደንብ ይበልጥ ግልጽ ሆኖ ይቀመጣል።